ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው የመጣሁላችሁ። ምንድን ነው ይዤ የመጣው? ለስልካችሁ ማለት ነው፣ ዌልፔፐር፣ አሪፍ ዌልፔፐሮችን የምታገኙበትን አፕሊኬሽን ነው ይዤላችሁ የመጣሁት። የአፕሊኬሽን ማለት ነው የተለያዩ ብዙ አማራጮችን ዌል ፔፐሮችን የያዘ ነው እና ይቀያየርላቸዋል። ይህንንም አፕሊኬሽን ስሙ ነቲንግ በት ዌልስ ነው። ይህ አፕሊኬሽን ከፕሌይ ስቶር ላይ በቀላሉ ማግኘት ትችላላችሁ። ፕሌይ ስቶር ላይ ትገቡና እንደዚህ ብላችሁ ትጽፋላችሁ፣ ነቲንግ እንደዚህ ብላችሁ ስትጽፉ ያመጣላችኋል። ከዛ ትመርጣላችሁ። እኔ ኦልሬዲ ዳውንሎድ ስላደረግኩት ማለት ነው፣ እዚህ ጋር ዳውንሎድ ስላደረግኩት ይመጣልኛል ለእኔ እና ይህንን እናንተ ዳውንሎድ ታደርጉታላችሁ። ይህንን ዳውንሎድ ካደረጋችሁ በኋላ ልክ ስከፍቱት እዚህ አሁን ትከፍቱታላችሁ። እንደዚህ አሁን የተለያዩ ዌል ፔፐሮችን ያመጣላችኋል። ዌል ፔፐሮችን እንደዚህ ያመጣላችኋል፣ የተለያዩ አማራጮች። ወይ ደግሞ እዚህ ጋር የመሀሉን ስትነኩት ኮሌክሽን ያደርግና እንደዚህ ያመጣላችኋል። እዚህ ጋር እናንተ በተመቻችሁ እዚህ ጋር እየመረጣችሁ ማድረግ ትችላላችሁ። አሁን አብስትራክት ብትፈልጉ አብስትራክት እንደዚህ አይነት ምርጫዎችን ያመጣላችኋል። እዚህ ጋር ብዙ አማራጮች አሉ፣ እንደዚህ አይነት ያመጣላችኋል። ከዚህ ውስጥ እየመረጣችሁ እናንተ ደስ ያላችሁ፣ ለምሳሌ አሁን ይሄኛውን ብመርጥ፣ ከዛ ጋላሪ ላይም ሴቭ ማድረግ ትችላላችሁ። ከፈለጋችሁ ደግሞ እዚህ ጋር ሆም ስክሪን ላይ ለማድረግ ምድር የምታደርጉት እዚህ ጋር አፕላይ የምትለው ከዛ ሆም ስክሪን ከዛ ኦኬ ነው የምትሉት። ከዛ እዚህ ጋር የተወሰነ ትጠብቁታላችሁ። የዌል ፔፐር አፕላይድ ይላችኋል። ከዛ ይኸው እንደዚህ ተቀይሯል ማለት ነው። መልሳችሁ አሁንም እዚሁ ሌላ አይነት ደግሞ ብትፈልጉ ማለት ነው እዚህ ጋር ፓተርን እዚህ ጋር ማን የተለያዩ አማራጮች አሉ። እናንተ ሁሉንም ላሳያችሁ ብዬ ነው። እዚህ ጋር አማራጮች አሉ። አሁን ለምሳሌ የኛውን ብታደርጉት እዚህ ጋር ተመሳሳይ ስቴፕ ነው። የተወሰነ ሰከንድ እንጠብቀዋለን። ያው ዌል ፔፐር አፕላይድ ይለናል። ያው እንደዚህ በሚያምር ይቀያየርልናል። ሌላ ደግሞ እዚያ ሁሉንም አይነት ላሳያችሁ ብዬ ነው። እናንተ የፈለጋችሁትን ማድረግ እዚያ ግሬድን፣ እዚያ ደግሞ እንደዚህ አይነት አለ። በጣም ብዙ አማራጮች ስላላችሁ እናንተ የፈለጋችሁትን አይታችሁ መምረጥ ትችላላችሁ። እዚያ አሁን አንደኛውን ይሄኛውን መርጬ ላሳያችሁ ደግሞ እችኛውን መርጬ ያው ከእያንዳንዱ ላሳያችሁ ብዬ ነው። ያው እዚያም እንደዚህ ብታደርጉት በጣም አሪፍ ነው፣ በጣም ውበት ይሰጠዋል ለስክሪናችሁ። ሌላው ደግሞ ያላየ ነው እዚህ ጋር ይህኛውን እንደዚህ አይነት አማራጭ አላችሁ።
አንዱ መርጬ ለጊዜው ላሳያችሁ። ይህን የምታደርጉት እንደዚህ አይነት አለ። ሌላ ደግሞ እዚህ ጋር ይኸው እችኛዋ እንደዚህ አይነትም አማራጭ አላችሁ። እናንተ የሚመቻችሁን እዚህ ውስጥ የፈለጋችሁትን መርጣችሁ ማድረግ ትችላላችሁ። እዚህ ጋር ዳርክ፣ እዚህ ጋር ትገቡና ደግሞ ይሄ አለ። ይህንንም እንደዚህ ተመሳሳይ ስቴፕ ነው። የተወሰነ ሰከንድ እንጠብቀዋለን። ያው ዌል ፔፐር አፕላይ ይላናል። ያው እንደዚህ እናንተ በፍላጎታችሁ የመረጣችሁ አላችሁ። ሁሉም አይነት አለላችሁ። እዚህ ውስጥ ገብታችሁ መምረጥ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ ላይክ አድርጎ ለሌሎች እንዲደርስ ከፈለጋችሁ ሁላችሁም ሼር በማድረግ ተባበሩኝ። ለቻናል አዲስ የሆናችሁ ሁላችሁም ሰብስክራይብ እያደረጋችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።